እነዚህ ዛሬውን ደረ ቆሻሻ ምናን ቦታ ተዘርቷል አይባል እኔ ወዲያው ወደ እርማት ልወሰድበት ይገባል እን ዋናዎች ነገር እነዚህ ናቸው እንዴት እንደተሰለሉ ባላቅም እነዚህ የሰው ጸር እየሆኑብን ያሉት ግን የከተማ ጽዳትና ውበት የሚያስጨንቀው የሚያንገበግቡ መስሎ አይሰማኝም ይህ በነገራችን ላይ መገፋፋት የሚባለው የፖለቲካ ባዜና በሽታ እዚህ መካከለች ይለኛል መዘጋጃን ጤና ይገፋል ጤና መዘጋጃን ይገፋል ቀበሌ መዘጋጃን ይገፋል ቀበሌ የቀበሌ አመራር የከተማውን ጽዳት የመጠበቅ ኃላፊነት የራሱ ነው እንዳማራ ሁሉም ተሰሞ የነበረ አይደለም እንዳማራ የኢትዮጵያ መምሩ የሚያስተምርበት ተማሪ የሚሰማበት ጀሮ የለውም ምክንያቱም ወጡ በጣም አላነሰ ነበር እዚህ ላይ ነው መስመር ያለበት ስለዚህ እንዳማራ መምሩ አላስተማረም ተማሪም አልተማረም ነገር ግን ደግሞ ይላስተምሮ ወንካይ ተማሪዎችን አብሮ ከመድረግት እንዲጠፉ እየተደረገ ስለሆነ ይሄ በደንባርቆ ህዝቡ በነጭ የመንግስት ሰራተኛው አንዱ መወያየት አለበት መታየት አለበት በጣም ይሄ ትልቅ ማነቆ ነው ለዚህ እውነትም የሚባለው ወሬ ቅድም ከመድረክ ላይ እንደተነገረው ምናልባት ፌስቡክ እና አንዳንድ ነገሮች ቢኖሩ በተግባር የሚታዩ ነገሮች አሉ አንድ ተማሪ 640 መጣለት ተከታተሉ ነገር ግን ያ ተማሪ 100 ምናምን ነው መጥቶለት ነበር አስቡ በስነይ ኦነት ተስማምተ ያቆሎኒ የግልን ማለት ነው ስለዚህ መንግስት ለተነፍስ ጉዳይ በደንባርቆ ማያታለበት ሌሎችን ህጉን አስተምሮ እንቅፋቶች ለምሳሌ ወጥመት ምስራይ ያስቀመጠው ወሬ ያሰንሰማ ብቃት የለውም ሌላ ለበዘሉ ብላት ተናግራለች እየተባለ ይወራል ስለዚህ አዳጋ ስለነው እውቀት ያለው እውቁ የሆነ ሀገርን አንድ የሚያደርግ ኢትዮጵያ ብሎ የሚከራከር ነው ተመልክ ማለት የሚጀምረያ የመጀመሪያ በተከለት ፊደል ብታስቆጠር ኢትዮጵያ የመጀመሪያ ትምህርት መሰረት ህይወት ነው እና ይህ ትምህርት ደግሞ ከማንም ጋር ተይዞ ሊቀለልበት አይገባም ነው በተለይ እንደ ስናል በአዛት ነው የሚያደ እንግዶ ነው የሚያደ ነገር ግን አሁን ህዝቡ የሚያማለ ነው ልጆቹ ነው ልጆቹ ተስፋ ያለውን በዚህ ስልክ ስለሆነ ታዲያ ከላይ ያለው ሲረግፍታ ያለው ሁኔታ የሚያስተምር አሁን እኔ ሃይስኩል ወመን ይቀናት ሁኔታው ፈንቴ ቀደም ሲል እንደው ሲመሰረት ጀምሮ ያለሁት ማለት ነው ስለዚህ ስለማይ በጣም ከላይ የፈረሰ ስለሆነ እታይ ያለው ወመን አንዱ ደግሞ ሰጡ ያስተምራል አንዱ ደግሞ ይቀጣል ታስቦ ነበረ መሰረት ይገባል መሰረት ድንጋዩን ጥለን በመንገው ፈርሷል እሱ ግን አሁን አላነሱት ዘለውት ነው ተረስቶ ነው ወይንስ ሳይሰራ ሊቀር ታስቦ አንዴ ሲቀጥል ደግሞ የከተማችን ጽዳት በየቦታው ላይ እሱም ሲያልፉ ሳያዩ አልቀሩም ብዬ ሀሳብ አለኝ ቆሻሻ የሚጣል ከብት አርዶ በርት አርዶ የሰው ልጅ መጸዳጃ ከተማ ሆኗል ከነ ሽንት አይነኝ ደግሞ ቦታውን መጥቀስ ይቻላል መሪማ ሲቪል ሰርቪሱ ጀርባ አያል ጎረቤት ለፊት ሸዱ መሀል በጣም ጸያፍ የሆኑ ቦታዎች ቢኖሩ እነዚህ ናቸው። እነዚህ ዛሬውን ደረ ቆሻሻ ምናምን ቦታ ተዘርቷል አይባልም። ይሄ ወዲያው ወደ እርማት ሊወሰድበት ይገባል።
እንዋን አወች ነገር ምንድነው እንዴት እንደ ተሰደዱ ባላቅ እነዚህ የሰው ጻሪ የሆኑብን ያሉት እኔ ካያቸው አንጻር ግን በአንዳንድ እየታየ የሚታለፉ ነገሮች አሉ። እነሱ መታረፍ የለባቸው ወዲያው እርምጃ መወሰድ አለባቸው። አሁን ጌታን ሳላደርኩት ማላልፈው እንደ ስትራቴጂ አንደርፎና እንደ አነጋገር ቁጣነት ተግባሮትን እንዲያመራልኝ ወዲያው መድረክ ላይ ኮስተር ቢሮ ላይ ፈገግ ካልሆነ እኔ ሌላ ቦታ ነበር የምኖረው። የድሮ ሰዓት ስብሰባ ወጣቶች ብሎ ይሰበሰቡና ስብሰባ ስንገባ ወረቀት ይሰጡናል በሩ ላይ። ይችን ብትናገር እንደዚህ ለትናገር ነገር ማታ ትቆላሻለህ ይባል መመሪያ ይሰጠን ነበር። ያ ግን ቀርቷል፣ እግዚአብሔር ይመስገን። በስንት ድካም በስንት ፍራት በስንት መስዋዕት ነገር ቀርቷል። ይህን ሳላመሰግን አላለም። ነፃነቱ ራሱ አንፎይታል። እንዲህ ነዛ ዘና ብለን እንዲህ ነፃነት ኖሮ መናገራችን ራሱ አንድ ትልቅ እፎይታ ነው። ይህን አንድ በጣም የምናመሰግንበት ቦታ ላይ ደርሰናል ማለት ይቻላል። የድሮ አንድነት የተባለው ግን ጦርነት ካልቀረ በየሀገሩ መሰደድና በየሀገሩ እልቂት ካልቀረ የኑሮ ውድነት ይቀጥላል አይቀርም። ኢትዮጵያ የምታመርተውና የምታዘምረው አጣ አይደለም። ከሌላ ሀገር ይህችን ሀገር ይመኛታል። ይችን ለመብላት ግን ጦርነት ይቀሰቅሳሉ። ይች ሀገር ዳምቶን ይፈልጋሉ ዓለም ሀገራት። ይህን እንዴት አታስቦበታል? እየታወቀ ነው ወይስ አይታወቀም? በጣም ዋና ነገር የምታሰብ አለበት። ጦርነት ካልቆመ ኑሮ ውድነት ይቀጥላል። መጀመሪያ ከኑሮ ውድነትን ለማስቆም ከመታገል ይልቅ ጦርነቱን ማስቆም መምራት ወረዳ ሽ በሚታወቁ ስል ቆጣሪዎች ገብቷል። ነገር ግን እነዚህ ቆጣሪዎች ቢገቡ ሀይሉ ግን የሚጠበቀው ነገር አለ። አዎ እንኳን ሌላ ነገር መብራት ለመጠቀም እንኳን ብርሃን ለማሳየት የተቸገርንበት ሁኔታ ያለ። ይህ ሲሆን ግን እንደ ምሳሌ ውቤነደ የነበረ ትራንስፈርመር ነበር። ያ ትራንስፈርመር ተጨማሪ ትራንስፈርመሮች ተጨመሩ ተብሎ ግን ያ ትራንስፈርመር ተነስቶ ተማር ከተማ ወደ የትጋ እንደሆነ ይታወቁ ሴንተር ከተማ ላይ ያለ ትራንስፈርመር ተነሳ፣ እዛ አካባቢ ላይ ያለ ፓወራው የሞተ ነው። አገልግሎት እየሰጣ ነው ማለት አይቻልም። ይሄ በምን አይነት ነው? የት ጋር ይሄ ነው? እንዴት ነው ተጨማሪ ትራንስፈርመር መጣ የተባለው? ከየት ጋር? ከዛ ጋር የተነሳው ትራንስፈርመር ለምን አለ? እንዴት ሄደ? አንደኛው ጥያቄ። አሁንም በሰሞኑ እኔ እንዳጋጣሚ የወንጨትና በጣም መሰረተኛ ግን ስራ የሚሰራበት አካል የለም። አሁን የደገመ ነው ከሆነ ሌላው ውሃ እዚህ ወረዳ ውስጥ መፈታት ያለበት ችግር አለ። እዚህ ጋር መፍታት እየተቻለ ግን ያልተፈታበት ቀደም ሲል ወደ ከተማው የፈለሱ ሰዎች በነዛ የተገነቡ ውሃዎች አሉ። በከተማው ዙሪያ ላይ የሆኑ በከተማው ቅርብ የሆኑ እነዛ ውሃዎች ግን በአሁኑ ሰዓት የሚጠቀምባቸው ማለት ቀደም ብለው ወደ ከተማው የገቡ ሰዎች ምሪ ዙሪያውን ያጠራቸው ውሃዎች አሉ። እነዛ ውሃዎች የትኛው ህብረተሰብ የሚጠቀማቸው? መጀመሪያ ላይ ለግንባታ የቀረበው ስንዝርዝራቸው ጥቃቅንና አነስተኛ ከሀቡ ጋር በተያያዘ እዚህ ጋር እኔ እውነቴን ነው የምላችሁ፣ በጣም ኃይለኛ የሆነ ክፍተት ነው ያለ፣ ኃይለኛ ችግር ነው ያለ። ምንድነው ችግሩ? መጀመሪያ ወጣቱ ሊደራጅ ሲሄድ አትደራጅም አይቻልም አይባልም፣ ይቀበላል። ከተቀበለ በኋላ ምንድነው የሚደረገው? ዘርፉን ይመጣል፣ በዘርፉ ይደራጃል። ከዛም በኋላ ያው ፍቃዱን ይጨርሳል፣ ያጠናቅቃል። ከተጠናቀቀ በኋላ ግን አዎ ይደረጋል ነው ይባሉ እና እኔ ሳላንስ በጣም አእምሮዬ ላይ ጫና ሆኖ እስካሁን ድረስ ያለ ሳላንስ ወይ የማላውቀው ጉዳይ ምንድን ነው? እኔ ተደራጅተን እንደኛ ማህበር ማለት ነው
ከደረጀ መብራት አለ ይሰጣቸዋል ታብለን የመጀመሪያ የሪፖርቲንግ ፈንድ ተጠቃሚ ነበር ከዛም በኋላ አልቀውን በግድንትን እየተከታተሉ ገዘን ገዘን ስሪቤት የሚያስፈልገው ቃል ተገዛ እኛ ወጣት አደረጀተናል የወጣት እዚህ ቦታ ላይ ተቀመጠ ለመባል ይ አለበዛ ስታብ የሸማ ማህበር ነበረ የቆዳና ሌጎ ምናምን ምንም ሳይጠቆ በዚህ ያደረጀተናል ተብሎ ይነገራል ስንቶች ተበትነው ሸማ ማህበር ቆዳና ሌጎ ምናምን ሌላ ግን ስራ ይቀር ስራ ፈለጋ እየሄደ ነው ተበትኗል ተገባ በኋላ ማለት ነው ሪፖርት ግን ይደረጋል የተሰራል እየተባለ ነው ለምንድን ነው እንደዚህ የሚደረግ በቃ አገኝም አለ ስለዚህ ይህ በቀደም የነበረ ስርዓት በወያኔ ስርዓት ከሆነ ይጎጓዝ የነበረው ዛሬ መቀየር መቻል አለበት ማለት ነው በቃ አዎ መቀየር መቻል አለበት ዛሬ መልስ ልናገኝ ይገባል ማለት ነው የዛን ጊዜ ከሆነ አንድ ባዛ የተተከለበት ምድር አዎ ባዛም ሲቆረጥ ባዛ ይፈጭላል ባዛ ሲቆረጥ ባዛ ይፈጭላል እንደዛ የሆነ አመራሩም እንደዛ የሆነ በወያኔ ስርዓት ቢጓዝ ሆነ አሁን መፈታት አይችልም ማለት ነው ከስር ተዋውቶ ሊከለ ይችላል አመራሩ በቃ በራሱ ያየው መገንደጃ ዋል በቀጣይም መብራት ነው በቀጣይም ትምህርት ቤት ነው እነዚህ ነገሮች ከተሟሉ ሌላው ፍደገበያ ንረት ማለት ያው ቅድም እንደጠቆመው ከዘይ ተነስቶ እስከ ሌላ ድረስ ሲጠቆመው የሀገሪቱ መፋለስና ሀገር ጤና ባለማደሩ ነው እና ይሄ በቅርቡ ይሳካልኝ አላስበውም በታሪካ ላይ ግን ሀገር ሰላም ከሆነ ሁሉንም ቀስ በቀስ ይሳካል ይችላል አሁንም ያሽውን የተራቆታል አጥዋል ደስቦኛል እና ወደዚህ ወደዋ ሲመደሰው የተሰሩት የውሃ ማጣራቀሚያ ጋኖች አይተናል ተግባር ነው በተግባር እንዳየነው ነው አሁን ይሄንን በተከታታይ አስፈጽመ ይሄ ተቺ ትውልድ በቃ ዋን ይጣጣ ታደርገው በጣም ትልቅ ምስጋና ነው እኔም እድሜ ብዙ ቢሆን ይሄን ልፋት ይቆጥሮ በቃ ይሄን ውሃ መጥቶ ባየው በጣም ነው የምደሰተው አው በእውነቱ ከሆነ አስተራረውን አቶ ጌታው ፈንቴ ጥሩ ነው ጅማሩ ጉዳ በጣም እዚህ ጨባ ተጨባ ካ ወሸት ያደረች ተሮጎዳ በዚህ ወደ ተይተሰብ ጎዳኖች የራም ሌላ አይኔ በእውነቱ ሳልገጠው ማለት አቶ ጌታው ፈንቴ አይስኩል ትምህርት ቤት ርዕሰ መምህር ሳለ ተካራ ነበር በዚያ ጊዜ ወመን ነበር ሁኔ አስተራሩ በቃ ህፃንነቱ ሳለ ነው ያማረ ማለት ነው እና ይሄንን ስራ ፈጽሞ አይቲ ወደ ተግባር ይገባት ሆነ የሚል ይሄው ሊውዝ ነገር አላበዛ አንድ ፍትካ ሰጣጥ ላይ ነው ፍትካ ሰጣጥ ላይ ቀጥን ተናገረ ታደገስ ወንድ ነው ብሎ ከሆነስ ጥሩ ነው ነገ ዛሬ ማግስ ተነገወዲያ መባሉ ተቀረ ሁለቱም በዳኝነት ወይም ደግሞ በጥሩ ሁኔታ ህዝብ ተናገረ ማለት ነው በጣም ደስ የሚል ኑሮ ይኖራል ማለት ነው በተለይ በመዘጋጃ ቤት ዙሪያ አሁን በአሁኑ ጊዜ እኔ አለየሁትም እንጂ ቀደም ሲል በተለያየ ነገር ሄጅ ያለውኝ ስንት አመት ፈጅቻል ነገ ነው ቅድም ተናግረዋል ተነገውን ያለው የዛሬ ሳምንት ነው በቃ ሰው ተማሮ ይቀራል እኔ እንደውም አሁን እስካሁን ከአስር አመት በላይ የጀመርኩት ነገር በቃ እስካሁን ያልተሟላ ነገር አለ በአሁኑ በአዲሱ አለርኩ አላየሁትም ስለመረረኝ ስለጠገነኔ እና ፍትካ አሰጣጥ ላይ አሁንም ተግባር ተደርጎ ጫን ተብሎ ደሞዙ ይበቀው ደሞዙ ይበላ በተማረው ትምህርትና መንግስት በሰጣው እንጀራ ቢያድግና ልጆቹ ቢያሳድግ የመንግስት ሰራተኞች ይሄንን እዚህ ላይ ጥሩ ነበር ያ ፍትካ አሰጣጥ ላይ በጣም የጎደለ ነው ብዬ ነው ለምንድነው እኔ የልናገር የቻልኩኝ ብዙ መናገር አልፈልግም አቅምም የለኝም ነገሮችን ማልችልም በተከታታይ እያየው ያለ መዘጋጃ ቤት በተለይ መዘጋጃ ቤት እኔ በጣም እኔ አይደለም ለኔ ሌሎችንም ስለማይ ነው እኔ መቼም ወይ ጥፋተኛ ሆኜ ልችላለሁ ወይም የጠየቁት ጥያቄ ላይሟላም ይችላል በሌላ ሰውም ስገነዘበው በጣም አስቀያሚ ነገር ነው እና እኔ ነገሮች እስካለህልን ድረስ ይሳካና በጥሩ ሁኔታ ሰው ቢስተናገድ የተሻለ ነው ብዬ ሌላው በቃ ይማረው ጥሩ ነው እግዚአብሔር ይፈጽምላችሁ አሁን ደግሞ መጣቱን ልቀል ባለን ጊዜ ይሄን ወረዳ ስመራ በጣም የተቀደስክ የተባረክ ነበር አሁን እዚህ ስትመጣኔ በጣም ነው ደስ ያለኝ እና አንዳንድ ነገሮች አሁን ከዚህ ጥያቄ ወንድሞ ለዚህ አካሄደልኝ
በቃይች ወረዳ ቀድም ተነግሯል። በጥሩ ሁኔታ ጅማሯ ጥሩ ነው። ከመብራት ከውሃ ተመንገድ ተትምህርት ቤት ጀምሩ ጅማሯ ጥሩ ነው እና መፈጸሚያው እንዲያምርልን ነው። ጨርሻል። የውሸት ሪፖርት ለምሳሌ ግብርና ይ ስልና የሚባል ቀበሌ አጋጣሚ በሆነ ጉዳይ እጅ የበጋ ስጌ ምናምን የሚባለው ከብት እየበላው ግለሰው ጋሽ ቤታወቅ ተዘመነ የሚያነግታ ያሉ ወረድ ብላቸው የመንግስት እንድን የመስክ ምልከት አምታርጉ ጥሩ ነው። በጣም እንዲህ ያለው ሪፖርት ያደረገው የግብርና መስሪያ ቤት ተጠያቂ እንደ ሊመስል ይታወቅ ማለት ነው። አሁን ጋሽኬታውን እየሰራችሁ ጥሩ ሆኖ ነው የሚያሳችሁ ከኔ በማቆስ ሞልቶ የአስፋልት መንገድ አለ ተብሎ በቤተክርስቲያን ሁላ እየተነገረ ብሩ ላይ እየተዋጣ ነበር። አሁን ያ መድረሻና በቃ እንዲሄድ እንደዚያ ይታወቅ። ይሄ የሰው ሩታ ይሄ እንዴት እየታየ ነው? ጤና ጣቢያ ላይ ደግሞ እዚህ የምናውቀው ሮበያ ጤና ጣቢያ ላይ መድኃኒትን ይህንን እየተባለ ግለሰቦች ከመንግስት ግለሰብ ይመጣል። ለምሳሌ ይህ የተቆራኝ ያለ ይመስለኛል። ጤና ጣቢያ ከሌለ ይዛ ሚዛ የጤና ምድብ ወጡ የጤና ምድብ የተመረና መንግስት የተመረ አንዳይ ስንዛ ላይ የሶስት መቶ ገስቶ ሆነ የመቶ አምሳ የጤና የመቶ አምሳ ምድብ ያለ ግን የከተማ ጽዳትና ውበት የሚያስጨንቀው የሚያንገበግበው መስሎ አይሰማኝም። ይህ በነገራችን ላይ መገፋፋት የሚባለው የፖለቲካ ባዜና በሽታ እዚህ መካከል ትለኛል። መዘጋጃን ጤና ይገፋል፣ ጤና መዘጋጃን ይገፋል፣ ቀበሌ መዘጋጃን ይገፋል። ቀበሌ የቀበሌ አመራር የከተማውን ጽዳት የመጠበቅ ኃላፊነት የራሱ ነው። በአጋጣሚ እንዲያው እዚህ አብረን ስለምንኖር ካልሆነ በስተቀር ቀበሌ አንድም ቀበሌ ሁለትም የየአካባቢውን ጽዳት የመጠበቅ ኃላፊነት አለበት። እዛ የምትመሩት ማህበረሰብ ደግሞ የራሱ ኃላፊነት አለበት ማለት ነው። ስለዚህ ለጽዳት የሚሆን ገንዘብ የማውጣት አረን የጽዳት መሳሪያ ገዝቶ የማዘጋጀትና የማቅረብ የጽዳት ዘመቻ የማወጅ ያላግባብ ቆሻሻን የሚጥል ህገ ደንብ አዘጋጅቶ የማረም የሁሉ ኃላፊነት መውጣት ያለበት ህዝብ ውስጥ ነው። ስለዚህ ተላላፊ በሽታ የሚባለው አንዱ መነሻው ከአካባቢው ጽዳት መጓደል የሚመነጭ ችግር ይሆናል ማለት ነው። ስለዚህ ያኛው ደረቅ ቆሻሻ ማጠራቀሚያ ቦታ እናዘጋጅ የሚለው ዘላቂ መፍትሄ ነው። ጊዜያዊ የሆነ መፍትሄ ግን መፈለግ አለበት። በነገራችን ላይ አሁን ዝናብ እየጣለ ሲመጣ፣ ክረምቱ ጠጋ እያለ ሲመጣ እኮ በአካባቢ ማለፍ አይቻልም። ይህንን የከተማ አመራር ላይ የከተማ አመራሮች፣ የቀበሌ አመራሮች መዘጋጃ ጤና በቅንጅት አግሬሲቭ መሰራትና በፕላን መመለስ ያለበት አንዱ ጉዳይ ነው። ስለዚህ ይህንን በደንብ አክሽን ፕላን ሴት አድርጋችሁ በአጭሩ መፈጸም አለብን ብዬ የማስበው ይሄ። የቀበሌ አመራሮቹ ደግሞ የጽዳት ዘመቻ ሲታወጅ መላ ህዝቡን ማንቀሳቀስ እድል አለ አይደል? እድል እኮ በየቀኑ ማነው በየወሩ ነው የሚሰበሰበው፣ የሁለት ሳምንት ህዝቡ በነቂስ ይወጣል። ህዝቡ በነቂስ ከወጣ በኋላ የአካባቢውን ጽዳት የመጠበቅ ኃላፊነት ይመጣል። ቆሻሻው የሚወጣው ከህዝቡ ነው። የአካባቢው ጽዳት ትልቁ ችግራችን። አሁን በዚህ ዘርፍ ሰው እንፈልግ ብንል አንድም ሰው መጥቶ በዚህ ዘርፍ ሊሰማራ የሚችል ሰው ይኖራል የሚል እምነት የለም። አንዱ ደካማው የስራ ባህላችን ጉድለት ስለሆነ ሰው ይህንን በደንብ ማየት ያለብን ይመስለኛል። አንዱ ይሄ ነው። ሁለተኛው የስልጠና ማዕከሉን በተመለከተ አረሳ ነው ወንድሜ ስላስታወስክ በጣም እናመሰግናለን። የፕላናችን አካል ነው። ትልቁ ነገር ምንድን ነው? አንደኛ ቦታው ብዙ ቦታ አልተለቀቀም። ገር ያልተለቀቀበት መሰረታዊ ምክንያት ምንድን ነው የነበረው? ባርዛፍ የተሸፈነ ስለሆነ አካባቢው ካሳ ለመስራት እና አርሶ አደሮችን ለማስለቀቅ አልቻለም። እኔ ለክልሉ ሁለቴ ነው ምናምን ደብዳቤ ጽፌ ነበር። አሁን በቅርቡ እንዲያውም የዘጋው ቅድም ሲያነሱት እንደነበረው ከእኛ ቀን በላይ ስለሆነ እነሱ እንዲሄዱ አረግ ደብዳቤ ጽፌ በቅርቡ የክልሉ መንግስት የክልሉ ካቢኔ ውሳኔ ያሳርፏል። አፈጻጸሙ አልመጣም። እስካሁን ሲመጣ ካሳ ሰርተን ወደ ግንባታ እንገባለን ማለት ነው። ኢቨን የአልማ ገንዘብ ሁሉ አለ ቃል የገባው ቦታ ስጡኝና ልገንባይ ነው ማለት ነው። ስለዚህ ይሄ ስልጠና ማዕከል ዝም ብለን እንደው ሌሎቹ እንደሚያነሱት ድንጋይ ምርጫ ሲመጣ ድንጋይ ማስቀመጥ ከዛ በኋላ የምንረሳው ተግባር አለ። ዘላቂ ፋይዳው በጣም ኢምፖርታንት ስለሆነ አቅደን ነው መሰረት ድንጋይ የሚያስቀምጥ ነው። ስለዚህ ለአካባቢው ልማት ያለው ፋይዳ ትልቅ ስለሆነ እዛ አካባቢ ስራ መሰራት አለበት የሚለውን ነገር እንወስዳለን። ተግባሩ እንግዲህ የተሆነው እንዳልሆነ መረጃ ለመስጠት ነው። ሪፖርቱ
አለ የለም የሚለው ቸካርኩት አሁን በሄክታር ደረጃ አቋ በጂፒኤስ የሚለካ ስለሆነ ውሸት ይኖራል የሚል እነት የለም ነገር ግን የተዘራው መስኖ አሁን ፕራክቲካሊ ለአገልግሎት እየቀረበ ነው ክብካቤ ያለው መዳም የሚለው መፈተሽ አስፈልግ ከውሸት ሪፖርት ግን የጸዳነን ብሎ መውሰድ ግን አይቻልም ይሄ የቀበሌ አመራሩ ይዋሻል ጫን ሳነገው ይዋሻል እኔንም ሙልቀን ጫን ካደረገኝ ምናልባት ዋሽ ይሆነ ሙልቀን ደግሞ ጫን የሚያደርገው አለቃ ከመጣበት ደግሞ ትንሽ ሊዋሽ ይችላል ነው ዋሽተን ዋሽተን ዋሽተንማ ህዝቡ እኮ አልተቀየረም እና ማን እናታልላለን ስለዚህ ከውሸት ሪፖርት ለመራቅ መጀመሪያ ከህሊና ጋር መታረቅ ነው የሚያስፈልግ ማለት ህሊናው ጋር በጣም የተጣላ ሰው ሁልጊዜ መዋሸቱ አይቀርም ስለዚህ መጀመሪያ ከህሊናችን ጋር መታረቅ አለብን የሚል እምነት ነው ያለኝ የውሸት ሪፖርት ግን ይገመገማል በድርጅቱ ውስጥ እየቀነሰ ነው የሚል እምነት አለ እንግዲህ አሁን በተጨባጭ ችግር ካለ እሱን እናርማለን መድኃኒት አቅርቦት ላይ ትንሽ ለመቀየር ማለት ነው ለመቀነስ ጥረት አድርገናል የመድኃኒት አቅርቦቱ ችግሩ ምንድን ነው አንዳንድ ጊዜ እንግዲህ ወንድም ያልከው ችግር ይኖራል ገብግበናል ጤና ጣቢያ ላይ ያለ ባለሙያ የግል ክሊኒክ ካለ ሰው ጋር የጥቅም ትስስር አይኖርም ብለን አንገመግም ሁለተኛ በመንግስት መድኃኒት በበቂ ሁኔታ ማቅረብ ባለመቻላችን ምክንያት የግል ማነው መንግስት ጤና ጣቢያ ላይ መድኃኒት አቅርቦት ችግር ያጋጥማል ይህን ችግር ለመቅረፍ ምንድነው ያደረግነው የጤና መድን በሙሉ የሰበሰብነውን ገንዘብ ለሁሉም ጤና ጣቢያዎች አካፍለናል መድኃኒት ቶሎ ገዝተው እንዲያስገቡ ማለት ነው ግን አሁን ችግሩ ምንድነው መድኃኒት አቅራቢ ድርጅቱ አካባቢ ችግር ስላለ እሱ እጥረት ሊከሰት ይችላል ይህንን ችግር ግን ቀርቦ መገምገም መደገፍ ያስፈልጋል ማለት ነው የከተማ መምራት ደግሞ የሚመለከተው ማለት ነው ማዘጋጃ ቤቱ ነው ስለዚህ መስመሩ ችግር ያለበት ካለ መስመሩ ይስተካከል ፓውዛው ማይበራ ከሆነ ፓውዛ ይገዛ እና ከተማ ከነ ችግሩ ቢሆን መብራት ይኖራት ማታ ስንት ቀን ነው ነገር ግን ማወቅ ይሄ የከተማ መብራት ማለት ስለዚህ ቢያንስ ምንድነው የሚታሰብ የነበረው ሰው በየቤቱ በየበረንዳው ካለችው ቢሆን አንዳንድ አምፖል ያውጣ ነው እንዴው ዋናው ነገር አንዳንድ አምፖል ቤቱ ላይ ያውጣ ያው ብዙ አምፖል ገዝተን ስለምንኖር አይደል መብራት ችግር ስላለ ይሄንን ማድረግ አልተቻለም እንጂ በረንዳ በረንዳ ላይ አንዳንድ አምፖል ሁሉም ሰው ቢተክል እኮ ከተማ ሲጨረቃ ይሆናል ከዛ በፊት ግን የመስመር መብራት ለምንድነው ውጤታማ ይሆናል መለስ ብላችሁ ቼክ አድርጉ ነፈቱ የኛ ንግዛ የሚያስፈልግም ከሆነ እንተጋገዝ ማለት አሁን አንዳንድ ጊዜ ኢቭን እንትኑ ያሉበት አለ ማብሪያ ማጥፊያ ያሉበት ቤቶች አሉ እነሱን ማኔጅ ማድረግ ይጠይቃል ማለት ነው እና ጨለማ ነው ከዚህ ጀምረህ ስትሄድ መብራት ያለ ከዚህ ብሎ ነው ጤና ጣቢያ ግቢ ማለት እንዲያውም በዚህ አመት ማዳበሪያ እጥረት አለ ስለተባለ አንዱ ስጋታችን ሌብነት ይፈጸምበታል ስለዚህ ግብርና ባይነ ቁራኛ መከታተል አለበት የሚል ተልእኮ ሰጥተናል በቅርቡ ከግባት አስተባባሪ የሚባል ኮሚቴ አለ ከእሱ ጋር ገምግመናል ይህ ብቻ ሳይሆን ጥበቃው ራሱ ማህበራቱ መጠበቅ አለበት የሚል አቋም ወስደን የጸጥታ ኃይል ጭምር ተልእኮ የመስጠት ኃላፊነት ስላለብን እሱ ሁሉ እያደረግን እንደሆነ መረጃ ለመስጠት ነው ይሄ የመንግስት ሼድ ቆጣሪ አከራይቶ የሚጠቀማል የሚለው ያደርጋላል ቸጋር ግናር ካለ እንዲሁ አለካቸዋትም እንጂ እንትኗን ብትነግራት ጥሩ ነበር ማለ በለጠ በለጠ ለማን ነው የሚባል ማነዋ ያነሳሃል ማለት ነው አይደል የመጀመሪያው ኢንተርፕራይዝ ያነሳ አቅማቸዋል ብጠቁመን ግለሰቡን ባትናገር ቶሎ ለማግኘት ወይ በግል ቢሆን ኮሚኒኬት ግቸ ካር ይሄ አይኖርም አይባልም እንግዲህ ያው የሌብነት ምንጩ በጣም ብዙ ስለሆነ እሱን እናድርግ የሚል እምነት አለኝ ከዚህ አንጻር ይህን በደንብ ምናይ የአስፋልት መንገዱን በቅርቡ እናተባበረ መጥተው ነበረ እዛ ብቻ ሳይሆን የክልል ጉባኤ አለ ዛሬና ነገ ራሱ እዛ ላይ ጭምር እንዲነሳ ተልእኮ ሰጠናል እንግዲህ ምን ያህል እድል ይኖራል አይኖርም የሚለው ሁለተኛ ለቅመን ጥያቄዎቹን ልከናል መነሻው የነበረው እንግዲህ የሳውዲ መንግስት ነው አጠቃላይ ይህንን የፕሮጀክት ብድር ሊሰጥ የነበረው አሁን ባለ የፖለቲካ ሁኔታ እንግዲህ የሳውዲ መንግስትም እንግዲህ እምቢ አለች ከዛ በኋላ የተያዘው አቅጣጫ የነበረው በመንግስት ገንዘብ ይሰራ ነበር ፕሮጀክት ኦልሬዲ ኦን መሆን አለበት የሚለው አለ በመንግስት ገንዘብ ለመስራት ሲታሰብ አሁን ያለው አጣቂ ሁኔታ ችግር ውስጥ አስገባ ግን ደግሞ ጥያቄውን አሁንም ቢሆን አግሬሲቭሊ ማንሳት አለብን የሚለው የሁላችንም ጩኸት መሆን አለበት እስኪ ይህን ፌስቡክ ለዚህ እንጠቀም ውስጥ
Facebook ni mahu ni apa? Lepas itu, lepas itu macam saya rasa ia mungkin orang ni nak. Ia ni mahu ni apa? Jadi, amara kiri gusto. Wagaui, katalah orang luar ni mesti katalah. Bye, mana orang jemput ni asal tergelut orang ni apa? Akak awak bilang kau mana? Mungkin mana? Sebab ni kerja si kulu negar saya lembut no agul awak kaji macam. Mayakom, lembut no yang baru tak buat macam agresif lagi tu. Cina bayi ni ada badan besar berwajib tu. Nampak apa ni? Nampaklah kegunaan badan tu muka kita ni. Nanti kalau pun kita macam kerja. Awal ni lembut no fasika buat kasam tu jemur awal. Kita ni ada ni si kata nos. Mian kata dia sih cuma no mita lah. Gua masih. Tuaran nanti nanti mungkin degus lewat masuk. Betam kucing kerja. Selagi ia bagus itu bermana menungkar anda zat, bagus itu menungkar kasih lagi. Betul itu bermana menungkar. Ini kau madam. Yang anda beri masalah yang anda cikgu batam sahijah. Selagi itu menilau, aku lawak kain ini tidak mengkotton. Hendi aku kau kalau melu wakai dah cintu. Betul sahaja tanggung. Basta kaki anda pacar negara dulu, hendi setakat kalu mohon anda bet. Kerja bazar lewat aku. Jadi satu kebatuj, kami tanya semua miliar. Bersifat mayat itu yang kalian minum nak nyalai. Ia tanah sunah doroch, kehidupan ini tak payah. Kamal kamas terhadir, kalimat nak agar ibu daya usaha ia tanah susulan. Nanti niom information mesti acungji anak saya fracture, betulnya. Macam kata anda baca bulan yang anda cuma doroch, bermulu le senado, ia menakar obat nomion. Ini jangan information kami setiap bafit. Mesti kakak, orang dah lama tak mandi baca uye, asal baca uye juga baca. Asalnya itu mesti terfaham. Bagaimana jemur ada rezeki sana tu? Kehzaru pun jemur kat tamar membuat sana tu. Ini kalau ada rezeki sana macam mana? Mesti cepat betul ni dah yeh. Selesai, nazi juga baca. Marah, ya terfaham. Ia orang dah tenish gigit, tenish perat bisa tu. Kalau macam orang dah macam melamat yeh macam. Agak orang orang kadang ni, kadang jalan orang orang kadang ni. Tanpa hari hizb yang lembut, tenish mungkin kasihnya, serta menurut yang micih, mahal rasa yang lembut. Yang tu bayar tu menanggung, yang dia cukup betul seorang, mahal rasa pun sedang nak kau, betul anak kata macam tenilik dalam jalan itu, beri guru mahal rasa, bermanis sektor, beri guru mahal rasa, tenilik sahaja, yang tu nyamuk mata ni tak jasa tu lagi. Berikut aja nanti yang menanggung. Arsuat darah cina, touch berpotensial, berkat fitanya darah jangan bertemu anak tua nak arsuat darahnya. Senanglah jangan orang anda arsuat darah. Ia nurun hunieta, ia betisam hunieta, ia ganjar tak akan pun hunieta, ia berkuatkan bahar. Cepat tanda kau senanglah jangan arsuat darah ke touch kalau potensial kalau kerewa cium cakap yang kerja tak boleh doro, ia tercahaya. Negeri ini yang nyabulat, anak om, anak saudara om, anak terajun, mereka menggerun anak mereka om, nanti negara itu selamu, beras menggeri mereka cion, yaitu satu menggeri selamat negara, cikgu itu si kawan negara, kerja itu dulu, baru tegak menggeri barang itu macam, ia terhadap kalau relak kaki he dan lembir orang merasa terlalu, selesai nasi negara itu masih kaki, orang mana luar negara cikgu macam, lepas cikgu macam. Zila jalan orang negara bernasihat kami dalam berat untuk membiasa orang. Kerja apa yang dia lakukan orang di negara apa yang orang lain muskil. Tapi kalau yang negara ni ada satu contoh kerja itu, ia agak urutin negara tu. Betul tak? Berindustri, mertuutnya tercek. Ia agak negara tiada orang yang tahu. Ia lainnya, ia jumlah syarikat cikgu no. Lain kalau terstakak kerja, zibot hari, transport, macam robot. Tetapi nak kisah tersebut. Jadi buat hari jemput cerita orang cuma hari ni lemah hari jemput dah lemah orang negar, orang lain pun asal telefon umian, anda zaman mereka asal telefon. Bukan telefon, betul kalau cerita macam tu dia nak ikut dia faham juga. Mungkin macam tu, jumlah syarikat berkat kita ada ceri caru, ia banyak kerap betul ni tanya. An, kalau jumlah syarikat dah lala, nasos tanya kizin. Tasha lelora dana gani minor so. Ia nak orang anda bertemu mana bertemu ini. Walaupun yang mana jadi bertemu kita di fatrah ini. Ia bicara ni, ia jumlah asal cuci. Lepas macam cuci bersama orang. Dia lelaki, dia rasanya isap. Mana?
በዛ ደረሰኝ አላግባብ የዲስትሪቢዩተሮች ላይ ጨምሮ መሸጥ ያለባቸው ፐርሰንት በላይ ስለሚሸጡ በዛ ሰነድ ምክንያት ተይዘው እርምጃ ስለሚወሰድባቸው አንድ በሁለተኛ ደረጃ ደግሞ ከገቢዎች ጋር የተገናኘ የታክስ መሰወር ስራ ስለሚሰሩበት ያንን መረጃ በመስጠት በኩል ክፍተት ስላለ ከላይ ያለው አካል ይጠንክር ብላችሁ ያላችሁትን ነገር ይዘን እኛም ትግል ምናደርግበት ይሆናል የሚል አስተያየት መስጠት እፈልጋለሁ። ከዚህ ከኑሮ ውድነት አኳያ አርሶ አደሩን ሊጎዳ ይችላል ብላችሁ የግባት ሁኔታን ባስቀመጣችሁበት መሰረት ትክክል ነው። የግባት ዋጋ በባለፈው 1530 ከፍተኛ ስለ ላይ ነበር። አሁን 4700 4600 ይገባል። የሆነበት ዋና ምክንያት ማዳበሪያ በሀገር ውስጥ ስለማይመረት በተደጋጋሚ የምንናገረው አሰልቺ ንግግር ከዓለም ገበያ በውድድር በጨረታ ነው የሚገዛው። በውድድር በጨረታ ትላልቅ ሀገሮች ያደጉ ሀገሮች በባዮቴክኖሎጂ የሚያራቡ ሀገሮች ሁሉ በፈሳሽ መልኩ ኢንጀክት እያደረጉ የሚያለሙ ሀገሮች ሁሉ ተወዳድራ ነው ኢትዮጵያ ግባትን መግዛት የምትችለው። እና ትንሽ ከኛ ሀገር አቅራቢያ ከሆኑ ሀገሮች ነበር ከዚህ ቀደም ግባት የምንገዛ ከሆላንድና ከግብጽ። በኮሮና ችግር ምክንያት ሌሎች ሀገሮች ላይ የሚያመርቱት የአፈር ማዳበሪያ ዝቅተኛ ስለሆነ በጣም እስካሁን ድረስ በምስራቅ ጎጃም ዞን 1.9 ሚሊዮን ማዳበሪያ ነው የምንጠቀመው። ያቀርነው ለግጭ እንዲቀርብልን ጫራታ ላይ ያስገባነው እስካሁን የተገኘ 63% ብቻ ነው። የቅዳችን 63% ይሄ በግማሽ ይቀንሳል። እንደ ስናን እስካሁን ድረስ ግባት አስገብተን የጨረስንበት አመት ነበር በባለፈው። ዘንድሮ 5000 ኩንታል ብቻ ነው ያስገባነው። እጥረትም ይገጥመናል። ስለዚህ እጥረቱን በምን እንቅረፈው? ቅድም ያነሳችሁት ነገር ማዳበሪያ ላይ ችግር እንዳይፈጠር ቅድም እኔ ማስተካከል አለበት ብዬ ያሰብኩት እና አስተያየት የሰጠሁት ጌታሁን ማዳበሪያ ግብርና እንዳይሰረቅ ትኩረት ማድረግ አለበት። ይህን ሊያደርገው አይችልም ግብርና። የግባት አስተባባሪ ኮሚቴ አስተዳዳሪው ነው። የግባት አስተባባሪ ኮሚቴ የጸጥታ አካሉ በእያንዳንዱ ሁለገብ በመስራ ማብራት ነው። የጸጥታ ኃይል ተመድቦ ጥበቃ ካልተደረገለት የወንበዴዎች ራት ሆኖ ነው የሚቀረው ዘንድሮ ማለት ነው። ስለዚህ እንደ ስናን ወረዳ የጸጥታ ኃይሉ በግባት አስተባባሪ ኮሚቴ ተወስኖ ሁለገብ በመስራ ማብራት መጠበቅ አለባቸው። በየትሩ ተለቅሞ በዞን ደረጃ ተቀብሮ ለክልል ተሰጥቶታል። አይታችሁ ታን ፌስቡክ ብትጠቀሙ ክልሉም አጠናክሮ ለፌደራሉ ሰጥቷል። ይሄ ደግሞ ትናንትና የተሰጠው መግለጫ አስደሳች አይደለም። ግፊት መደረግ አለበት እንዳመራር ትናንትና እኛ ገምግመናል። ወደ ላይ ግፊት የምናደርግበት ሁኔታ ስለሚኖር ይሄ ሞራል የሰበረ ነው። በተለይ እንደ አማራ ክልል ካስፈተናቸው ተማሪዎች ያለፉትን ተማሪዎች ስትወስድ እና ከሌላው ጋር ስታነጻጽር ምንድን ነው ነገሩ? ምን የተሰራ ነገር አለ? እውነት እኛ አማራ ክልል ላይ የተማሩ ተማሪዎች ውጤት ማምጣት ተስኗቸው? ቅድም እንዳነሳችሁት የጥገኝነት አስተሳሰብ አሁንም ሊመጣ ነው። እስከ መጨረሻው ድረስ ትግል መደረግ አለበት የሚለውን ነገር በሰነዱ ማካተን አዳብረን ወደ ላይ የምንልክበትን ሁኔታ እንፈጥራለን የሚል አስተያየት አለኝ።